አምስት ከቁጥር 1 እስከ 11 ያለውን ነው ዛሬ የምናየው። ካገኘን በእግዚአብሔር በአምላካችን ፊት ተነስተን እንቆማለን። ለጌታ ቃል ክብር እየሰጠን ሮሜ ምዕራፍ 5 ከቁጥር 1 ጀምሮ እስከ 11 ያለውን ነው የምናየው። ትጀምር እንግዲህ ይላል። እንግዲህ ቃል አንድ ቃል ነው ግን በውስጡ ብዙ ነገር አለ። እንግዲህ አንድ ያለፈ ነገር ስለነበረ ከምዕራፍ 1 ጀምሮ እስከ ምዕራፍ 4 መጨረሻ ድረስ የተመከረው ምክር ስላለ እንግዲህ ይላል። በዛ ነው የምጀምረው። እንግዲህ በእምነት ከጸደቅን በእግዚአብሔር ዘንድ በጌታችን በኢየሱስ ክርስቶስ ሰላምን እንያዝ። በርሱም ደግሞ ወደ ቆምንበት ወደዚህ ጸጋ በእምነት መግባት አግኝተናል። በእግዚአብሔር ክብርም ተስፋ እንመካለን። ይህ ብቻ አይደለም፣ ነገር ግን መከራ ትዕግስትን እንዲያደርግ ትዕግስትም ፈተናን ፈተናም ተስፋን እንዲያደርግ እያወቅን በመከራችን ደግሞ እንመካለን። በተሰጠንም በመንፈስ ቅዱስ የእግዚአብሔር ፍቅር በልባችን ስለፈሰሰ ተስፋው አያሳፍረንም። ገና ደካሞች ሳለን ክርስቶስ ዘመኑ ሲደርስ ስለ ኃጢአተኞች ሞቷልና ስለ ጻድቅ የሚሞት በጭንቅ ይገኛል። ስለ ቸር ሰው ግን ሊሞት እንኳን የሚደፍር ምናልባት ይገኝ ይሆናል። ነገር ግን ገና ኃጢአተኞች ሳለን ክርስቶስ ስለኛ ሞቷል። እግዚአብሔር ለኛ ያለውን የራሱን ፍቅር ያስረዳል። ይልቁንስ እንግዲህ አሁን በደሙ ከጸደቅን በርሱ ከቁጣው እንድናለን። ጠላቶች ሳለን ከእግዚአብሔር ጋራ በልጁ ሞት ከታረቅን ይልቁንም ከታረቅን በኋላ በሕይወቱ እንድናለን። ይህ ብቻ አይደለም፣ ነገር ግን አሁን መታረቁን ባገኘንበት በጌታችን በኢየሱስ ክርስቶስ በኩል በእግዚአብሔር ደግሞ እንመካለን ይላል። ሃሌሉያ። እጆቻችን እናነሳለን በእግዚአብሔር አምላካችን ፊት። እስራኤላውያን በምድረ በዳ ምንም አይነት ዘርቶ በማያጭዱበት ምድረ በዳ እግዚአብሔር ያዘጋጀላቸው መና አለ። መና ማለት ምንድን ነው? እንግዳ ነገር፣ አዲስ ነገር ነው ማለት ነው። ላለፉት ብዙ ዘመናት እነሱም አባቶቻቸው ያልበሉት የመላእክት እንጀራ፣ በጣም ደስ የሚል የእግዚአብሔር አቅርቦት እና ይሄ መና የሚመጣው ሌሊት ነው። ጧት ጧት እየተነሱ የእግዚአብሔርን መና ያያሉ አይልም፣ የእግዚአብሔርን ክብር ያያሉ። ጧት ጧት እየተነሱ የእግዚአብሔርን ክብር ያያሉ። ሃሌሉያ። ያ መና ድቡልቡል ነው። ያ መና ነጭ ነው። ያ መና ደቃቅ ነው። ያ መና ያረካል። የእግዚአብሔር የአምላካችን ቃል ምሳሌ ነው። ዛሬ ጌታ እግዚአብሔር ሆይ ክብርህ በዚህ እንደ ዝናብ ይዝነብ። የቃል ክብር ጌታ እግዚአብሔር ሆይ በኃይል እንዲገለጥ አምላካችን እግዚአብሔር ሆይ የውዳችን ቃል ያለንበትን ሁኔታ አልፎ ወደ እኛ እንዲመጣ በኢየሱስም እንጸልያለን። የውድ ቃል እነሆ ተራሮችን እየዘለለ ወደ እኔ ይመጣል እንዳለች እንደዛች ጌታ እግዚአብሔር ሆይ ባሪያ በኢየሱስ ክርስቶስ ጌታ ስም በአሁኑ ሰዓት ጌታ በየትኛውም ተግዳሮት ውስጥ ያሉ ሰዎች እግዚአብሔር ሆይ ጠላት አጣብቀኝ ውስጥ አገኘኋቸው ያላቸው ሰዎች እግዚአብሔር ሆይ አልፎ የሚመጣ ምንም ነገር አይኖርም የተባሉ ሰዎች ይህ ያው ቃል ግን ፈውስ ያለበት ቃል፣ ምክር ያለበት ቃል፣ ማጽናናት ያለበት ቃል፣ ተግሳጽ ያለበት ቃል እግዚአብሔር ሆይ እየዘለለ ወደ እኛ እንዲመጣ በኢየሱስ ስም እጸልያለሁ። ሃሌሉያ። እግዚአብሔር አባት ሆይ ቃል ሲመጣ ጌታ እግዚአብሔር ሆይ መንፈስ አለው። ሃሌሉያ። የሞተውን የሚያስነሳ ጉልበት በቃል ውስጥ አለ። ሕዝቅኤልም እንደዚህ አለ፣ በስደተኞች መካከል ተስፋ ቆርጦ በተቀመጠበት ስፍራ እግዚአብሔርም ተናገረኝ መንፈስም ገባብኝ አለ። እግዚአብሔር አንተ ስትናገር ከቃል ጋር መንፈስ እኛው ስለሚገባ እናመሰግናለን። የእግዚአብሔር መንፈስ ሃሌሉያ። የጌታ መንፈስ በዚህ ሰዓት እጆቻችሁን አንሱ። ሃሌሉያ። አንድ የታመመ ሰው ለሰርጂካል ሩሙ ሲገባ ብርሃን ይበራበታል። ዘመድ አይከተለውም። ዶክተሩ የሚያገለግሉት ሰዎች ብቻ ናቸው ከፍቶ የሚዘጉት። አሁን በአሁኑ ሰዓት በያው እግዚአብሔር ፊት ነው ያለ ነው። ሃሌሉያ። ይሄ የጽድቅ ብርሃን በእኛ ላይ ያብራ። ደዌን የሚፈውስ የድካም መንፈስን የሚያነሳ በኢየሱስ ስም ሃሌሉያ። በስልጣን መዋቅር ተመዳድቦ ወደዚህ የመጡ
የእግዚአብሔር ሐሳብ ወደ ጉባኤው እንዳይደርስ ለመከልከል የመጣችሁ ተመዳድባችሁ የመጣችሁ ስራችሁ የተገለበጠ ይሁን። ሐሳባችሁ ስንፍና ይሁን። በኢየሱስ ስም አዛለሁ ስንፍና ይሁን። ሃሌሉያ። አይመቻችሁ ይሄ ጉባኤ። በኢየሱስ ስም አዛለሁ አይመቻችሁ። በዚህ ጉባኤ አይመቻችሁ። ቤታችን አይመቻችሁ። ትዳራችሁ አይመቻችሁ። ላካፓላ ቫዲያስ ካፕ በኢየሱስ ስም አዛለሁ። የአመጻ ስራ ይጠረግ ይጠረግ። በዚህ ሰዓት እግዚአብሔር ሆይ ሳምሶን የተዘጋበትን የብረት መዝጊያ እግዚአብሔር ተሸክሞ ከከተማ ውጪ እንደጣለ አሁን በላያችን ላይ የምሰራ የትኛውም ጽኑ የጠላትን ስራ ጌታ እንጥላለን በአሁኑ ሰዓት። ሃሌሉያ። ሽውደቅ ከላያችን ላይ እንጥላለን። ሰባሪው እግዚአብሔር እየሰበርክ ለቃል እንድታመቻቸን እጸልያለሁ። ስውር ስራው የጠላት ፈራረሰ ይሁን። ሃሌሉያ። ከጌታ ከኢየሱስ ክርስቶስ ከቅዱሱ መንፈስ በስተቀር እግዚአብሔር አባቴ ሆይ ሌላ በዚህ ለመንቀሳቀስ መፈልግ ልዩ የጠላት ስራ ይፈራርስ። አሁን ይፈራርስ፣ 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 ይፈራርስ። ሃሌሉያ። ኃይል ካንተ ይውጣ። እጆቻችሁን በተለይ የሚያማችሁ በድካም ውስጥ ያላችሁ፣ ሃሌሉያ፣ ኃይል ከኔ ወጥቷል፣ ኃይል ከኔ ወጥቷል ያለ ጌታ ወጥቶ የማያልቅ ኃይል ያለው ታውቆኛል። ኃይል ከኔ ወጥቷል ያለ ጌታ በኢየሱስም የፈውስ ኃይል አሁን ይውጣ። በጌታ በኢየሱስም እኔ አዛለሁ። ሃሌሉያ። ማይዶረር 18 ዓመት ጠላት ያጎበጣት ቀና ብላ ማታቅ አይሁዶች ከቤተ መቅደስ ያራቋት ሰው ማይፈልጋት ጌታ ያችን ልጅ እንደዚህ አላት። ልጄ ልጄ አላት። በጣም በምራራ ማንነት ልጄ ወደ እኔ ነይ አላት። ሃሌሉያ። እጆቻችሁን አንሱ በእግዚአብሔር አምላካችን ፊት። ሃሌሉያ። አንተ እግዚአብሔር ነህ። ሃሌሉያ። በኢየሱስ ስም ነው እጸልያለሁ። በኢየሱስ ስም ነው እጸልያለሁ። የድካም መንፈስ በዚህ ሰዓት ይነሳ። የድካም መንፈስ በዚህ ሰዓት ይነሳ። ሃሌሉያ። እግዚአብሔር ሆይ አንተ እንድታነሳን እጸልያለሁ። በጌታ በኢየሱስ ክርስቶስ ስም እግዚአብሔር ሆይ ሳምሶንን ጌታ ሆይ ደሊላ እንዳሰረችው ማንም ባልሰራበት አዲስ ገመድ እግዚአብሔር ሆይ እንዳሰረችው ሳምሶን ሆይ እነ ፍልስጤማውያን መጡብ ባለችው ጊዜ በጣጥሶ እንደተነሳ፣ ሃሌሉያ፣ የተፈረደባቸው የታሰሩ ሰዎች በአሁኑ ሰዓት በአምላካችን ኃይል በጣጥሶ እንድነሱ ነው ጸለይኩኝ። በጌታ በኢየሱስ ክርስቶስም ሃሌሉያ። ዳንኤል እንደዚህ ነው ያለው፣ አበርትተኛልና ተናገረኝ አለ። አበርትተኛልና ተናገረኝ። እግዚአብሔር ሆይ አንተን የምንሰማበት ጉልበት ስጠን። ቃልህን የምናዳምጥበት ጉልበት ስጠን። ሐሳባችን ይሰብሰብ። የሊዲያን ልብ እንደከፈትክ የኛን ልብ ክፈት። ጌታ ልቧን ከፍቶላት ነው እንደምል፣ ወንዶች ብንሆን ሴቶች ብንሆን፣ ሃሌሉያ። በእውነት ጌታ እግዚአብሔር ሆይ በጉጉት ይሄ የሚወርደውን ከሰማይ የሚመጣውን የመላእክትን እንጀራ ጌታ ሆይ ሰው በልቶ ለዘላለም በሕይወት እንዲኖር ከሰማይ የተላኩኝ እንጀራ እኔ ነኝ እንዳልክ ጌታ ሆይ ሃሌሉያ፣ ከዚህ እንጀራ የጉባኤ ጌታ እግዚአብሔር ሆይ እንዲበላ በኢየሱስ ስም እጸልያለሁ። እግዚአብሔር አባትና አምላክ ሆይ እኔንም አግዘኝ። ክብሩን ሁሉ አንተ ውሰድ። በዚህ ቤት አንተ ክበር። ሐሳቢ በዚህ ይስተናገድ። በኢየሱስ ስም ጸለይኩኝ። አሜን። እግዚአብሔር ይባርካችሁ። እንቀመጣለን። ሃሌሉያ። ክብር ለጌታ ይሁን። ዛሬ የምናየው እግዚአብሔር ቃል ሐሳብ የጽድቅ በረከቶች፣ የጽድቅ ስለጸደቅን በመጽደቃችን እግዚአብሔር የሰጠን በረከቶች ያለንን ነገር ከክርስቶስ ጋር የሆነልንን ነገር እንድናይ ነው የማስበው። እንግዲህ እስካሁን ድረስ ሮሜ ምዕራፍ አንድ ላይ ያየነው ከባድ ነገር ነው። ዓለም ሁሉ በእግዚአብሔር ቁጣ ስር እንዳለች አይተናል። በእግዚአብሔር ፍርድ ውስጥ እንዳለች አብረን ተመልክተናል። ምዕራፍ አንድ፣ ምዕራፍ ሁለት፣ ምዕራፍ ሶስት ሐዋርያው ጳውሎስ ደግሞ ምዕራፍ አምስት ላይ እንደገና እርግጠኞች እንድንሆን የሚያመጣው ሐሳብ አለ። ሁለተኛው ፓወርፖይንት ላይ እሱን እናያለን። ሮሜ ምዕራፍ 5 ቁጥር 6 እስከ 10 ላይ
አንዳንድ ተደጋጋሚ ሐሳቦችን እንመለከታለን። ቁጥር 6 ላይ ገና ደካሞች ሳለን ይላል። ገና ደካሞች እነዚህ የተሰመረባቸውን ሐሳብ ተመልከቱ። በአጭር ቦታ ምን ያህል እንደተደጋገሙ ተመልከቱ። ገና ደካሞች ሳለን። ይሄ ድካም የሥጋ ድካም አይደለም። አቅም የማጣት ድካም፣ ምንም ነገር ለማድረግ ራስን ለማዳን ለመለወጥ ለመሻሻል እግዚአብሔርን ለመምሰል አቅም ሲጠፋ ያ ድካም ከሥጋ ድካም በላይ ነው። ሁለተኛው ደግሞ ገና ኃጢአተኞች ሳለን ይላል። ገና ኃጢአተኞች ሳለን ከነቃሉ ደካሞች ሳለን ኃጢአተኞች ሳለን። ቁጥር 9 ላይ ከእግዚአብሔር ቁጣ በታች በነበርን ጊዜ ይላል። ና የሚያስፈራ ቁጣ ነው። ከእግዚአብሔር ጋር የምጣሉ ሁሉም ቢሆን ይደቃሉ ይላል እግዚአብሔር ቃልና ከእግዚአብሔር ጋር መጣላት ከባድ ስለሆነ ቁጥር 10 ላይ ደግሞ የእግዚአብሔር ጠላቶች ሳለን ይላል። እነዚህ ሐሳቦች አንድ ላይ አላየንም? ሁለት ላይ አላየንም? አሁን ደግሞ ምዕራፍ 5 ላይ የእግዚአብሔር ቃል ያሳየናል። የት እንደነበርን በጣም እንድናይ ስለተፈለገ ነው። እንደዚህ አይነት ሰዎችን ነው ጌታ የተገናኘው። እኔ እንኳን ምንም አልልም፣ ድሮም ቢሆን ደና ነኝ የምል ሰው እዚህ ማከል የለም። ምን አይነት ደና ነበርን? ባንክ ስላልሰበርን ሰው ስላልገደልን አይደለም። ከዚህ ቅዱስ እግዚአብሔር ጋር ሲታይ የኛ ጽድቅ የመርገም ጨርቅ ነው፣ የመርገም ጨርቅ ነው። ስለዚህ እግዚአብሔር እንዲህ አይነት ሰዎች እያለን ነው የተገናኘን። ታዲያ ሰው ራሱን ለማዳን ካልቻለ ምን ሆነ? ምን ሆነ? ምን ሆነ? መፍትሄው ምንድን ነው? አምላካዊ መፍትሄ ምንድን ነው? ሮሜ 3:21ን ብዙ ጊዜ ደጋግመናል፣ ዛሬም አነብዋለሁ። 3:21 ላይ ነገር ግን ይላል፣ ነገር ግን ሕግና ነቢያት የመሰከሩለት የእግዚአብሔር ጽድቅ ያለ ሕግ ተገልጧል። እና ይሄ መገለጥ ነው፣ ጌታ መገለጥ ነው። ዮሐንስ በመልእክቱ ላይ ምን ይላል? ሕይወት ተገለጠ ነው የሚለው። ኢየሱስ ተገለጠ፣ እርሱም ለሚያምኑት ሁሉ በሆነ በኢየሱስ ክርስቶስ በማመን የሚገኝ የእግዚአብሔር ጽድቅ አዋጅ። የእግዚአብሔር ጽድቅ መጥቷል በክርስቶስ ኢየሱስ። ክብር ሁሉ ለጌታ ይሁን። ይሄ ምዕራፍ 3 ላይ ነው። ምዕራፍ 5 ላይ ቅድም የሆነውን ነገር አይተናል። ደካሞች ሳለን፣ ኃጢአተኞች ሳለን፣ ከእግዚአብሔር ቁጣ በታች ሳለን፣ የእግዚአብሔር ጠላቶች ሳለን ምዕራፍ 5 ላይ ግን ገና ደካሞች ሳለን ክርስቶስ ዘመኑ ሲደርስ ስለ ኃጢአተኞች ሞቷልና ይላል። እግዚአብሔር የተባረከ ይሁን። ስለ ጻድቅ የሚሞት በጭንቅ ይገኛል፣ ስለ ቸር ሰው ግን ሊሞት እንኳን የሚደፍር ምናልባት ይገኝ ይሆናል። እኛ እንደዚህ አይነት ጥሩ ሰዎች ሆነን ሳይሆን ገና እኛ ኃጢአተኞች ሳለን ክርስቶስ ስለኛ ሞቷል። ጥያቄ ልጠይቃችሁ፣ ለስንት ሰው ነው የምትሞቱት ብዬ ብጠይቃችሁ እንደው ሰርክላችን ምን ይመስላል? እንደው በእውነት ለእንትናም ልሞት አልችልም፣ ወደዋለሁ ግን አልሞትለትም። ግን ቢያንስ ሚስት ለባሌ እሞታለሁ ማለት ትችላለች? እንደው የከበደ ነገር ከመጣ ባል ለሚስቴ እሞታለሁ፣ እንኳን እኔ አቅም ለሌላ ሰው አልሞትም፣ ሌላ ነገር አደርጋለሁ፣ ግን ለሚስቴ እሞታለሁ ይላል ባል። እሺ አባትና እናት ለሌላ ምንም ነገር አቅም ባጣ ስለ ልጆቼ እሞታለሁ የሚል አባትና እናት አለን በመካከላችን? ይሁን ሀገር ቤትም እዚህም ስለ እንትና እሞታለሁ የምትሉት ሰው አለ? ብትሉኝም እንኳን አላምንም። ለምን መሰላችሁ? ሰዓቱ ሲመጣ ነው የምገለጠው። አሁን ያው መፈክር ነው የሚሆነው። አሁን አኒ ሞትልሻለሁ አሁን ብል አሁን መፈክር ነው። ሰዓቱ ሲመጣ ግን እውነት ለሰው ለሌላ ሰው ስለ ጥሩ ሰው ስለ መልካም ሰው ስለ ቸር ሰው የሚሞት በጭንቅ ይገኛል ይላል። አንድ ቦታ ማዕድን ጉድጓድ የሚቆፍሩ ሁለት ሰዎች፣ ይሄ በጣም በዓለም ታሪክ ሰዎች የተገረሙበት ታሪክ ነው። ሁለት ሰዎች አብረው ሊቆፍሩ ገቡ። ወደ ጥልቅ ከገቡ በኋላ ሁለቱም ያው ያለው ነገር ተበላሸባቸው። ሁለት ኦክሲጂን ማስክ አላቸው እና እዛ ውስጥ ሊቆዩ የሚችሉት በኦክሲጂን ብቻ ነው። አንደኛው ለወዳጁ ምን አለ? እንግዲህ መሞታችን አልቀረም፣ አንደኛው የኦክሲጂን ማስክ ተቆርጧል። የኔ አልተቆረጠም አለ አንደኛው። ግን እኔ አላገባሁም፣ ልጅ የለኝም። አንተ ግን አግብተሃል፣ ህፃን ልጅ ቤት ጠብቀሃል። ስለዚህ ካንተ ከኔ ያንተ ብሳልና የኔን ኦክሲጂን ማስክ አንተ አድርግ ብሎ ለጓደኛው ሰጠ። ያኛው ሞተ፣ ያኛው ከዛ ጉድጓድ ውስጥ ወጣ። ይሄ ዓለምን በጣም ያስደመመ ታሪክ ነው። እንዴት ተገኘ እንደዚህ ራሱን አሳልፎ ለወዳጁ የሚሰጥ ሰው እንዴት ተገኘ ተብሎ በዓለም ተወራ። እንዲህ አይነት ታሪክ በየቀኑ አንሰማም፣ በየጊዜው አይሰማም። ይሄ
ግን አንድ ነገር ልንገራችሁ ክርስቶስ ኢየሱስ እኛ ገና ደካሞች ሳለን ዘመኑ ሲደርስ ስለኛ ኃጢአት ሞቷል። ይሄ ምን ያሳያል? እግዚአብሔር ለኛ ያለውን ፍቅር ያሳያል። ፍቅር ያጣ ሰው የፍቅር ራብተኛ አለ? ኢየሱስ ይወደናል። ያቺ ሳምራዊቷ ሴት የምገርማችሁ አበሳዋን ያየች በውስጧ ትልቅ ጩኸት ያየች የነበራት ሴት ናት እና ብቻዋን ወደ ውሃ ሄደችው ሰዎችን ከሰው ጋር ላለመሆን ነው። እዛ ቦታ ላይ ሆና ግን ጌታ ቀድሞ ያቅ ስለነበረ እዛ ውሃ ጉድጓድ ላይ መጥቶ ጠበቃት እና ብዙ ከተነጋገሩት ነገር መካከል ባይገርማችሁ እሷ ያለችው አንተ ከአባታችን ከያዕቆብ ትበልጣለህ? ይሄ እኮ ጉድጓድ ጥልቅ ነው ያለችው። ይሄ ጉድጓድ አባታችን ያዕቆብ ለራሱም ጠጣ እኛንም ህዝቡን አጠጣ፣ አንተ ደግሞ ከሱ ትበልጣለህ ስትለው ጌታ አልተጻፈም ግን ከዚህ ከያዕቆብ ጉድጓድ ይልቅ ጥልቁ ያንቺ ህይወት ነው። ሩቅ ነው ያለችው። ኃጢአተኛ ናት። የኃጢአተኛ ጥግ ማለት ነው። አምስት አግብታ የፈታች ናት። ለእሷ ኃጢአተኛ ሆና እያለች በር ሳታንኳኳ ሳትፈልግ ፈልጎ እህታችን አስተር እንደዘመረችው በውሃ ጉድጓድ ዳር የጠበቀ ጌታ ነው ያለን። አረ ክብር ለጌታ ይሁን። ሃሌሉያ። እንዲህ አይነት ጌታ ነው ያለን። የእግዚአብሔር ፍቅር ይሄንን ይመስላል። አንድ ህይወቷ ውስጥ ጌታ ከገባ በኋላ ከጸደቀች በኋላ ከዛ በኋላ የሆነላት ነገር ለእኛ የሆነውን ነገር ነው የምንመለከተው እና የጽድቅ በረከቶቻችንን እንመለከታለን። ባይብል ስተዲ ላይ ይህን የምታጠኑ እስከ ሰባት ነገር በዚህ 11 ቁጥር ውስጥ እናገኛለን። ግን ሰዓቱ ስለማይበቃኝ አንድ አራት ነገር ማወቅ ያለብን ዛሬ ብዬ የማስበውን እነዚህን አራት ነጥቦች አብረን እናያለን። የመጀመሪያው በመጽደቃችን እንግዲህ በመጽደቃችን ሁሉ ነገር ከእግዚአብሔር ጋር ሰላም አለን። ሰላም የዓለም ትልቁ ችግር ነው። አሁን በዩናይትድ ኔሽን በሀገሮች መካከል በአህጉራት መካከል በህብረተሰብ መካከል ስለ ሀገራችን እንኳን ስናስብ ብዙ ችግር አለን። ከሁሉ የሚበልጠው ግን ሰላም ነው። ሰላም ካለ ኢኮኖሚው ያድጋል። ሰላም ካለ ይሄ ወይም ያ ይሆናል። ሰላሙ ነው የጠፋው። ኢየሱስ ክርስቶስ ደግሞ የሰላም አለቃ ሆኖ ነው የመጣው። ክብር ለጌታ ይሁን። ቆይ ምንድን ነው የምለው? ከእግዚአብሔር ጋር ሰላም አለን። እንትና ከእግዚአብሔር ጋር የተጣላ ነው ሲባል ሰምታችኋል? እሱ ከእግዚአብሔር ጋር የተጣላ ሰው ነው ሲባል አልሰማችሁም? ስለ እሱ አላውቅም፣ ግን አንድ ነገር የማውቀው ከእግዚአብሔር ጋር የተጣሉ ሰዎች አሉ፣ ከእግዚአብሔር ጋር ሰላም የሆኑ ሰዎች አሉ። ክብር ለጌታ ይሁን። ሮሜ ላይ ምዕራፍ 5 ቁጥር 1 ላይ እንግዲህ ከጸደቅን ከዛ ጽድቅ ጋር የሚመጣው ከእግዚአብሔር ዘንድ በጌታችን በኢየሱስ ክርስቶስ ሰላም እንያዝ ይላል። ይሄ እንያዝ የሚለው የቀደመው ትርጉም ነው። አዲሱ ትርጉም እዚህ ላይ አድርጌያለሁ። ሁለተኛውን ተመልከቱ። እንግዲህ በእምነት ስለ ጸደቅን ነው፣ ከጸደቅን ሳይሆን ስለ ጸደቅን በጌታችን በኢየሱስ ክርስቶስ በኩል ከእግዚአብሔር ጋር ሰላም አለን። ሃሌሉያ። የቀደመው ትርጉም ከጸደቅን ሰላም እንያዝ ይላል። ሁለተኛው ስለ ጸደቅን ሰላም አለን ነው የሚለው። ከእግዚአብሔር ጋር ሰላም። ከእግዚአብሔር ጋር የሚጣሉ ይደቃሉ። ከእግዚአብሔር ጋር ሰው ተጣልቶ በህይወት መኖር አይችልም። ህይወት የሚባለውን ነገር መለማመድ አይችልም። ብዙ ጥለኞች አሉ። በዚህ ባለፉት ሁለት ሳምንት ውስጥ ኒውዮርክ ስቴት የሆነው ነገር ምንድን ነው? ሰዎች አቦርሽን በዘጠኝ ወርም ማድረግ ይችላሉ የሚል ህግ አስተላልፈዋል። ድራግ ኮሎራዶ ውስጥ በሚሸጥበት ጊዜ፣ በተፈቀደበት ጊዜ ከየትኛውም ስቴት መጥተው ሰዎች እዚህ ነው የሚገዙት፣ እዚህ ነው የምንለማመዱት። አሁን በየቦታው ድራግ መሸጥ ተጀምሯል። አቦርሽን ደግሞ ድሮም አይፈቅዱም፣ ግን ምናልባት ልጅ የሚሆነው አንድ ዘር ልጅ የሚሆነው በሶስት ወር ነው፣ በአንድ ወር ነው፣ በአንድ ቀን ነው፣ ይሄ የሚከራከሩበት ስለነበረ ከተወሰነ እርግዝና በኋላ ውርጃ አይፈቀድም በኒውዮርክ ህግ። አሁን በአሜሪካን ሀገር ህግ ግን አሁን ዘጠነኝ ወር እርጉዝ የሆነች ሴት እዛ ሄዳ አቦርሽን ማድረግ ትችላለች። የነዚህ ሰዎች ችግራቸው ምንድን ነው? ከእግዚአብሔር ጋር ተጣልተዋል። ከእግዚአብሔር ጋር ሰላም አይደሉም። ስለዚህ ምክራቸው በሙሉ ሌዲ ጋጋ የምትባል ዘፋኝ ታውቃላችሁ፣ የህይወትሽ አንዱ ትልቁ ምኞትሽ ምንድን ነው ስል የቀረ ድንበር ካለ መስበር ነው አለች። ኤቭሪዴይ ስነሳ ምን ባውንደሪ አለ ልስበረውና ልለፍ፣ ምን ህግ አለ የተከለከለ ሰብረው አልፋለሁ። ከእግዚአብሔር ጋር ሰው ስጣላ ማለት ነው። ወገኖች ይሄ ቀላል አይምሰላችሁ። እኔና እናንተ ግን ከእግዚአብሔር ጋር ሰላም አለን። ምን ማለት ነው? ሰላም አለን ማለት ጦርነቱ ቆሟል ማለት ነው።
ጦርነት ነበር ከእግዚአብሔር ጋር በደንብ ጥለኞች ነበርን በትክክል ከእግዚአብሔር ፍርድ በታች ነበር ከእግዚአብሔር ቁጣ በታች ነበር ከእግዚአብሔር ጋር ጦርነት ውስጥ ነበር ጠላቶቹ ነበር ከፍጥረታችን የቁጣ ልጆች ነበርን አሁን ግን አንድ ነገር ሆኗል የእግዚአብሔር ጽድቅ ሲገለጽ ስለተቀበልን ጦርነት አሁን ቆሟል አረ ክብር ለጌታ ይሁን ጦርነቱ ቆሟል በሁለተኛ ዓለም ጦርነት ጊዜ በጣም ከጦርነቱ በኋላ ስምምነት ተደረገ ጃፓን አብሯተና አሉ አገሮች ተሸነፉ ጀርመን ተሸነፈች አሁን የሰላም ውል ሰዎች ተፈራረሙ መንግስታት ታውቃላችሁ እንደ ተፈራረሙ ያልሰሙ ወታደሮች ጫካው ውስጥ ለአመታት እንደኖሩ ስቲል ጣላት እየፈሩ ስቲል እንገደላለን ብለው የጠፉ ያልተገኙ ብዙ ወታደሮች አሉ ዛሬም በቤተ ክርስቲያን ሆኖ ከእግዚአብሔር ጋር ሰላም እንደሆነ ያማቅ ሰው ሊኖር ይችላል አዋጅ ከእግዚአብሔር ጋር ሰላም አለን ሃሌሉያ ሰላም ምን ያደርጋል መሰላችሁ እንዴ አይነት ሰላም የሚያመጣው ነገር አንዱ ምንድነው የሚያረጋው ግንኙነት እንድንጀምር ያደርጋል ከእግዚአብሔር ጋር ጥለኞች ስለነ አንነጋገርም ነበር ለንቀርቦም አንችልም ነበር ከሰላሙ በኋላ ግን የአባትና የልጅ ሪሌሽንሺፕ እግዚአብሔር ሰጠን እግዚአብሔር ይመስገን በኤርትራና በኢትዮጵያ ታሪክ የሆነው ነገር ይሄ ነው ለብዙ አመታት ጥል ነበር የጥሉ ምክንያት እንደምገባ ባናውቅም ጥል ነበር ድንበር ተዘግቷል ወታደር ድንበር ላይ ፈሷል እና ኤርትራውያን የሆኑ ሰዎች ከኢትዮጵያውያን ዘመዶቻቸው ጋር መገናኘት አይችሉም ኢትዮጵያውያን ዘመዶች ከኤርትራውያን ዘመዶቻቸው ጋር መገናኘት አይችሉም ምንድነው ጥል ነበር ምንድነው በቅርብ ጊዜ ያየነው በቃ አሁን ሰላም ሆኗል እግዚአብሔር የተባረከ ይሁን ድንበር ላይ የፈሰሰ ወታደር ተነሳ ግንኙነት ተጀመረ አሁን ሰዎች መቀባበል ጀመሩ ዘመድ መገናኘት ጀመረ በእኛና በእግዚአብሔር አምላካችን መሐከል የነበረው የጥድ ግድግዳ ፈርሷል ሰላም ነው ይሄ ሰላም ሻሎም ይሄ በብራይስ ሙሉ ሰላም ዝም ብሎ ሳይሆን ሎቶሪ ሲወጣ የሚመጣ ሰላም ስራ ስናገኝ የሚመጣ ሰላም ሳይሆን የእግዚአብሔር ሰላም ሆኖልናል ክብር ለጌታ ይሁን የእግዚአብሔር ሰላም አይደለም የሚላችሁ ከእግዚአብሔር ጋር ሰላም ነው the peace of god and peace with god የእግዚአብሔርን ሰላም በየቀኑ መለማመድ አለብን ከእግዚአብሔር ጋር ሰላም ግን አንድ የነበረው ችግር ተፈቷል በኢየሱስ ክርስቶስ ሰላም ሆኖልናል እግዚአብሔር የተባረከ ይሁን ሃሌሉያ አሁን ሰላም ነን የሆነ ችግር ቤታችን ውስጥ መጣ ምንድነኝ ነኝ ከእግዚአብሔር ጋር እሱ ቢቆጣኝ ነው አትበሉ ከሱ ጋርኛ ሰላም ነን እግዚአብሔር የተባረከውን በምን ምክንያት በክርስቶስ ኢየሱስ ምክንያት ይሄ ትልቅ በረከት ነው ኢየሱስ የመጣበት ጉዳይ ነው ህፃን ልጅ ተወልዶልናል ህፃን ተወልዶልናል ወንድ ልጅም ተሰጥቶናል አለቅነቱም በጫንቃው ላይ ነው ይልና ከስሞቹ መሐከል አንዱ የሰላም አለቃ እግዚአብሔር የተባረከ ይሁን ሁለተኛ የሆነልን ነገር መግባት ሆኖልናል ክብር ለጌታ ይሁን መግባት የሚለው ለኛ ላይገባን ይችላል እንደምገባ ለአንድ እስራኤላዊ ለፈሪሳውያን ለአማኞች ማለትም በአይሁድ ስርዓት ለሚያመልኩ ይሄ ትልቅ ነገር ነው እንደ መግባት መቻል ቀላል አይደለም በርሱ ደግሞ ወደ ቆምንበት ወደ ጸጋው በእምነት መግባት አግኝተናል ይላል የት ነው የገባ ነው ወደ እግዚአብሔር መግባት ወንድሞች እህቶች ወይ ቀላል አይደለም ወደ እግዚአብሔር መግባት ከመጀመሪያውኑ እግዚአብሔር ያስተማራቸው አንድ ነገር እስራኤላውያንን ወዳቸዋለሁ አገልግሉ ወደ ነገን አትቅረቡ ነው የሚላቸው ዘጸአት ምዕራፍ 19 ቁጥር 21 ላይ እግዚአብሔር ሙሴን እንደዚህ አለው ውረድ እግዚአብሔርን ለማየት ይሄ ህዝብ ዳርቻውን እንዳያልፍ ከነርሱ ብዙ እንዳይጠፋ አስጠንቅቃቸው ለህዝቡ ነው ያለው በርቀት ነው እስራኤላውያን እግዚአብሔርን የሚከተሉት ለምን በቀረቡ መጠን ጥፋት አለ ሞት አለ እግዚአብሔር ቅዱስ አምላክ ስለሆነ ማለት ነው ለህዝቡ ገደብ አለ ለካህናቱም ደግሞ ገደብ አለ ሁሉ ሰው ወደ እግዚአብሔር ሊቀርብ አይችልም የመገናኛው ድንኳን ሲሰራ 3 ክፍል አለው አደባባይ የአይዛብና ደግሞ የሴቶች አደባባይ አለ ከዛ አልፎ የሚመጡት ደግሞ ካህናት አገልጋዮች ናቸው ቅድስት ውስጥ ከዛ አልፎ ወደ ቅድስተ ቅዱሳን መግባት የሚችል ማንም የለም እግዚአብሔር በዲስታንስ ነው ከህዝቡ ጋር ይኖር የነበረው ወደ ቅድስተ ቅዱሳን የሚገባው በአመት አንድ ጊዜ ሊቀ ካህኑ ብቻ ነው በአመት ስንት ጊዜ አንድ ጊዜ ስንት ሰው አንድ ሰው ወደ ቅድስተ ቅዱሳን እግዚአብሔር ወዳለበት እንደዚህ ነው የሚገባው
እና ደፍሮ የገቡ የአሮን ልጆች ሁለቱ ተቀሰፉ። ስለዚህ ማስጠንቀቂያ ለአሮን ሲነገር ዘሌዋውያን 16:1-2 ላይ እኔ በስርዓቱ መክደኛ ላይ በደመና ውስጥ እታያለሁ እንዳይሞት በመገረጃ ውስጥ በታቦቱ ላይ ወዳለው ወደ ስርዓቱ መክደኛ ወደ ተቀደሰው ስፍራ ሁሉ ጊዜ አሮን እንዳይገባ አስጠንቅቀው ነው ያለው። አስጠንቅቀው አያችሁ ለአሮን ንገረው ዘሎ እኔ እግዚአብሔር ወዳጅ ነኝ ብሎ ዘሎ እንዳይገባ አንድ ጊዜ ብቻ ነው በአመት ተፈቀደለት። ይሄ እግዚአብሔር ይወላችሁ ትልቅ አምላክ ህዝቡን ከግብጽ ባርነት ነፃ ወጣ አምላክ ነገር ግን በሩቅ ተከተሉኝ ነው የምላችሁ ያለው። ምን ነበር ህዝቡና እግዚአብሔርን የሚለየው? መጋረጃ እና በጣም ወፍራም መጋረጃ አለ ቅድስተ ቅዱሳኑን የሚሸፍን 60x30 ነው ቁመቱ 60 ስፋቱ 30 ፊት ነው 4 ኢንች ቲክነስ ነው ያለው። ማለትም ያንን የመጋረጃውን ለማንቀሳቀስ 300 ሰው ጉልበት የሚጠይቅ ነው። ለምሳሌ እንደ ከባድ መሆኑ ያስፈልገው አንዱ እንደው ተሳስቼ ተደናቅፈ ወድቀ ነው የገባሁት የሚል ሰው እንዳይኖር ማለት ነው። ገባችሁ? በዚህ ምክንያት ነው ማለት ምክንያቱም ሲንቀሳቀስ 300 ሰው ነው የሚጠይቀው። ምን ሆነ? ይሄ እኮ ቀላ አይዛብና አይሁድን የለያየ ነገር አንዱ ይሄ ነው። ለምንድነው የአይዛብ አደባባይ አለ አይዛብ የማይሄዱበት ቦታ አለ? እግዚአብሔርና ህዝቡ ተለያይቷል። ህዝቡ ራሱ እስራኤል ህዝብ ደግሞ ከአይዛብ ጋር ተለያይቷል። በዚህ መጋረጃ ምክንያት ማለት ነው። ምን ሆነ? የማቴዎስ ወንጌል ምዕራፍ 27 ቁጥር 50 እስከ 51 ላይ ጌታ ኢየሱስ ክርስቶስ በመስቀል ላይ ሲሞት ኢየሱስም ሁለተኛ በታላቅ ድምጽ ጮሆ ነፍሱንም ደግሞ ተወ ይላል። የዛን ጊዜ ነው የቤተ መቅደስ መጋረጃ ከላይ ወደ ታች ከሁለት ተሰነጠቀ ይላል። አረ ክብር ለጌታ ይሁን። ከታች ወደ ላይ ሳይሆን የተሰነጠቀው ከየት ወዴት ነው? ከላይ። ለምን? እነዛ 300 ሰዎች አይደለም ከታች የቀደዱት፣ ከላይ ያዩት። ይሄ የምታይ ስዕላዊ ስብከት ማለት ነው። እያዩ ከላይ ተተረተረ፣ እግዚአብሔር ከፍቶታል ማለት ነው። አረ ክብር ለጌታ ይሁን። አሁን መግባት እንችላለን። አቤት አስተር እኮ በብሉይ ኪዳን ወደ ንጉሱ ስትገባ ብሞትም እሞታለሁ 50 ቻንስ ወስዳለሁ ነው ያለችው። 50 እኮ ቀላል አይደለም። ሎተሪ የማይወጣው ለምን ተሳካላችሁ? ሎተሪ የማይወጣው 50 ከ150 እጅ ቢሆን ኖሮ ሁሉ ሰው ሎተሪ ያሸንፍ ነበር። ሎተሪ ማሸነፍ ቀላል ቢሆን ኖሮ ላስ ቬጋስ ያለው ስካይ ክሬፐር ቢልዲንግ ሁሉ ባልኖረ ነበር። ያቁታል ሰው ለሰው እንደማይወጣ። አንድ ሰው ሎተሪ ከመወጣለት 6 ጊዜ በመብረቅ በመጣ ይቀላል ነው የሚሉት። ጥናቱ እንደዛ ነው የሚለው። አንድ ሰው 3 ጊዜ በመኪና አደጋ ከቤቱ ሲወጣ ይገጫል ይላል። እንደውም ሎተሪ ከመወጣ ጨረቃ አንድ ጊዜ በህይወት ዘመኑ ደርሶ ያ ሰው ይመጣል የሚለው ቻንስ ብዙ ነው ይባላል። ከመቶ ግን 50 እጅ ማለት የሚሆን ነገር ማለት ነው። ሊሆን የሚችል ነገር ነው ማለት ነው። አስተር ይዛ የገባችው ቻንስ ከ150 እጅ ነው። ብሞትም ልሙት ከተረፍኩም ልትረፍ። ገንዘብ ወደ ላይ ስትወረውሩ እኮ ወይ አንበሳ ወይ ምንድነው ዛሬ የእግዚአብሔር ገንዘብ አላቀም ይቅርሽ ብቻ ሁለት ገጽ ብቻ ነው ያለው። ወይ ይሄ ነው የሚወጣ ወይ ያ ነው የሚወጣው። አስተር ያው ብሞትም ሞታለሁ ወደ ንጉሱ ገባለሁ ነው ያለችው። ሞትም አለ መትረፍም አለ። እኔና ዛሬ አዋጅ አውጅባችኋለሁ። ያላወቀም ስማ፣ ስንገባ ሞት የለም ህይወት ብቻ ነው ያለው። ፈርስት ሺፍት ቢሆን አሁን ይሄን የሰማው ፈርስት ሺፍት ቢሆን ክብር ለጌታ ይሁን። ሃሌሉያ ሃሌሉያ። ምን ሆነ በአስተር ዘመን ያልነበረው ምን ተፈጠረ በእኛ ዘመን ብትሉ አዲስ ኪዳን ላይ ኢየሱስ ክርስቶስ ታላቅ ድምጽ ጮኸ ነፍሱን ተወ እነሆ የቤተ መቅደስ መጋረጃ ከላይ ወደ ታች ተቀደደ። አሁን መግባት ተቻለ ማለት ነው። እግዚአብሔር የተባረከ ይሁን። ዕብራውያን ምዕራፍ 10 ቁጥር 19 ላይ እንግዲህ ወንድሞች ሆይ ተመልከቱ፣ ይሄን መጋረጃው ከተቀደደ እንግዲህ ወንድሞች ሆይ በኢየሱስ ደም ወደ ቅድስተ ቅዱሳን ለመግባት አሁን ድፍረት አለን ይላል። we have a confidence hallelujah we have a confidence ዶናልድ ትራምፕ ጋር የመግባት ኮንፊደንስ የለንም። አለኝ የሚል ሰውም አይጠፋም። የለንም። ገባችሁ አይደል? የለንም። አንታወቅም። አብይ ጋር መግባት አንችልም። አንታወቅም።
ይኸውላችሁ የነገስታት ንጉስ የጌቶች ጌታ ጋግ ለመግባት ታውቀናል። አረ ክብር ለጌታ ይሁን፣ ታውቀናል። ሃሌሉያ። እንግዲህ ሰው የሚያጨበጭበው ሰው እግዚአብሔር የሚያመሰግነው ለተለያየ ነገር ነው። ይሄ በእውነት የቆምንበት የተመሰረተንበት የወንጌል እውነት ነው። ሃሌሉያ። ሲጫጫነን ሲከብደን ሲደክመን ሃሌሉያ ወደ አባታችን እንገባለን ብለን ወደ ቅዱስ ቅዱሳን የመግባት በር ተከፍቶልናል። ጸሎት የሚያታግለን ለዚህ ነው። ይሄ አለማወቅ እድሉ አለማወቅ። ይቅርታ ደገምኩኝ፣ ግን ዶናልድ ትራምፕ ደብዳቤ ብደርሰኝ ከዶናልድ ትራምፕ ፓስተር እንደሻው ትፈልጋለህ ብለኝ እንቅልፍ ይወስደኛል? ስንት ደቂቃ ነው ያለኝ? ምንድን ነው የምነግራቸው? እና ሪሄርስ አረጋለሁ፣ በቃል ይዛለሁ፣ ጸልይበታለሁ፣ ዘመድ ጸልያለሁ፣ መሄደ ነው ላለሁ፣ ትክክለኛ ቀደም ብዬ መድረስ አለብኝ። ወገኖች ጸሎት ስንጠራ እኮ በያው እግዚአብሔር ፊት ሰው ይሄ ሲገባን ወደ ቅዱስ ቅዱሳን ልንገባ ነው። ሃሌሉያ። በተከፈተው በር ልንገባ ነው። አለማወቅ ግን ይሄን አለመረዳት ግን ሌላ ፕሮግራም ሰው እንደተጠራ የሆነ የሆነ ነገር እንደተጫነብን አድርገን ማሰብ ይሄንን እግዚአብሔር የከፈተልን በር አለማወቅ ነው። ልጨርሰው። ይኸውም በመጋረጃው ማለት በስጋው በኩል በከፈተልን አዲስና ሕያው መንገድ ነው ይላል። መንገድ ትራንስፖርቴሽን ሲሰራ የሚያስመርቅ ከተማው ሰው አለ አይደል? መንገዱ ተሰርቶ ሲያልቅ ገቨርነሩ ይመጣና ከዛ በኋላ በዚህ መንገድ ላይ መሄድ ትችላላችሁ ብለው መቀስ አምጥተው የሚቆረጥ ነገር አለ። ከዛ በኋላ ተፈቅዷል እኔና እናንተ ወደ አብ እንድንገባ በዚህ መንገድ እንድንሄድ መንገዱን የቆረጠው መጋረጃውን የቆረጠው ጌታ ነው። አሁን መሄድ ትችላላችሁ ነው ተባለ። ክብር ለጌታ ይሁን። ይሄ ትልቅ ፕሪቪሌጅ ነው ለእኔና ለእናንተ። ማንም ያላገኘው ማንም ያላወቀበት ሰው ስቲል እየፈለገ ያለው ጉዳይ፣ ለእኛ ግን አንድ ከእግዚአብሔር ጋር ሰላም ነን። አማት ፒስ ከጌታ ጋር በነስራ አይደለም በክርስቶስ። ሁለተኛ ደግሞ ኤኒ ታይም ኤኒዌር ሃሌሉያ ያለው እርዳታ ነው፣ የጌታ እርዳታ። ቆይ የእኛን ነገር ይዞ ሲገባ እንዴት ነው የምጸልየው? ይህችን ተናግሬ ልጨርስ። ከባድ ሀሳብ ነው ግን እውነተኛ ሀሳብ ነው። አሮን ወደ ቅድስተ ቅዱሳን ሲገባ ባይገርማችሁ አንድ ቃል አይተነፍስም። በዓመት አንድ ጊዜ ነው የሚገባው። ሲገባ አንድ ነገር አይተነፍስም። ድምፅ የለም ቅድስተ ቅዱሳን ውስጥ። ታቦት አለ፣ አንድ ሁለት ዕቃ አለ። ጨለማ ነው፣ ድምፅ የለም። በዓመታት መካከል ሰው አይገባበትም። በዓመት አንድ ጊዜ ነው ሰው የሚገባው። እሱም አሮን ነው። ከዛ በኋላ እጣኑን ይይዛል። ከዛ በኋላ የፍየል መስዋዕት የሆነውን የፍየል ደም በጣቱ ይዞ ይገባል። በስረት መክደኛ ላይ ገብቶ ሰባት ጊዜ ይረጫል። በአፉ ግን አንድ ነገር አይናገርም፣ አይፈቀድለትም። አድርግ የተባለው በጤናው ላይ እጣኑን ወስደ አጭሰው፣ ድምፅ የሚባል ነገር ግን አታሰማ። ደሙን ብቻ በስረት መክደኛው ላይ አድርግ። ከዛ ስትወጣ ልብስህን ቀይረህ እዛ ገባበት ልብስ ሳይሆን ሌላ ቀይረ ትቀጥላለ ነው የተባለው። ስለዚህ አሮን ወደ ቅድስተ ቅዱሳን ስገባ ህዝብህን ሙሴን አስበው፣ ማርያምን አስባት፣ እስራኤልን አስብ እያለ አይጮው። የምናገረው ጸሎቱን የሚጸልየው ደሙ ነው። አረ ክብር ለጌታ ይሁን። ደብላድ እሱ ነው የምናገረው። ደሙ ራሱ ነው በቃ ይሄ ደም። ሃሌሉያ። ሁለት ፍየሎች ይመጣሉ። በአንዱ ላይ እጁን ያደርጋል፣ ወደ ምድረ በዳ ይሸኛታል። አንደኛው ደግሞ መስዋዕት ትሆናል። ደሙን ይዞ ይገባል። ደሙ ነው የምናገረው። ሲወጣ ግን ላለፈው ኃጢአት ጋራንቲ ነው። በቃ ያለፈው ኃጢአት አልፏል። በቃ በነገራችን ላይ ኃጢአት የወደፊቱን አይደለም የምናዘዘው። አሮን ያለፈውን የ2018 አሁን አልፏል። እስራኤላውን ብንሆን አልፎልናል። የ2019 ግን እንዳለ ነው። የእኛ ጌታ ግን ፐርፌክት ሳክሪፋይስ ሆኖ ይኸውላችሁ፣ እስጢፋኖስ እየተወገረ እኮ ሰማይ ተከፍቶ ትኩር ብሎ ሲያይ የሰውን ልጅ የእግዚአብሔርን ክብር እሱንም ክርስቶስ ኢየሱስን አያለሁ አለ። ቆሞ ይኸውላችሁ፣ ያንን መስዋዕት የሆነው ማንነቱን ሕይወቱን ይዞ ሲገባ በሮች ተከፍተዋል። አየዋለሁ አለ። እንዴት ይቻሉት? አየዋለሁ። ማንን? ኢየሱስን። ምን ሲሆን? ቆሞ የት? በአባቱ ቀኝ። ይጠራኛል ሲል አውጥተው ደበደቡት፣ ገደሉት። ዛሬ ለእኔና ለእናንተ እንደዚህ የቆመ ጌታ ነው። ግን ቆይ እንዴት ነው የምጸልየው? እሺ በአባቱ ፊት ምልጃው ምን ይመስላል? እችን ብቻ ልናገር። ምልጃው ምን ይመስላል? ይገባና እንደ ሻውን ታውቀዋለህ፣ እንደው በቃ ተንከራተተ አሮራ ውስጥ
እና ከልጅነቱ ጀምሮ ነው የተቀበለኝ እና አሁን ደግሞ በቃ ትልቅ ችግር ውስጥ እያለፈ ነው ያለው። በዚህ ነገር አባ እንደው ብትረዳው ምናምን ያለ እንደዚህ የምናገር ይመስላችኋል? ከዛ ከአባቱ ጋር ተዋውሎ ሊሆንም ላይሆንም የሚችል ጸሎት የሚጸልይ ይመስላችኋል? ኖ አሮን ምንም ነገር እንደማይናገር ሁሉ ጌታ አንድ ነገር አይናገርም። ፐርፌክት የሆነው ራሱን መስዋዕት የሆነውን ራሱን ይዞ ነው የሚገባው። እግዚአብሔር የተባረከ ይሁን። ኧረ ለዚህ ጌታ አንድ ላይ ኧረ አይበቃውም ለዚህ ጌታ አንድ ላይ እግዚአብሔር የተባረከ ይሁን። መግባት ብቻ ነው። እግዚአብሔር የተባረከ ይሁን። ስለኛ ይገባል ምንም ነገር። አባቱ ደግሞ ሲያየው ያንን የፍየል እንኳን በግ የተቀበለ አምላክ አሁን ደግሞ ሃሌሉያ እነዛ ካህናቶች ሰዎች ስለሆኑ ሞተዋል ይላል። እሱ ግን ለዘላለም ለነና ለእናንተ ሊቀ ካህን ሆኖ ለአንድም ለመጨረሻ ጊዜ ገብቷል ይላል። እግዚአብሔር ይመስገን። ሃሌሉያ። አንዳንድ ጊዜ በእውነትን አሁን የማልፍበትን ጌታ ያውቃል ትላላችሁ ብያቃለሁ። ታዝ መክሰስ ታውቃለ? አረ ጌታ ያውቃል። ከሌሊቱ በአራተኛው 3 AM ላይ ሌሊት በአራት ነው የሚከፈለው 3 AM ላይ ደቀ መዛሙርቶቹ በጣም እንትኑ ማይበሉ አሸንፈዋቸው የሚችሉትን ሁሉ ካደረጉ በኋላ ተስፋ ቆረጡ። 3 AM ላይ 3 AM ላይ እየተራመደ በኋላ ይመጣ። ምን ይሰራል ጌታ 3 AM ላይ? 3 AM ላይ ምን ይሰራል? አንተ 3 AM ላይ ችግር ካለ ጌታ ይመጣል። የአንተ ችግር ሚደይ ላይ ከሆነ ጌታ ይመጣል። ሃሌሉያ። ገሊላ ባህር ላይ ያስከደው ሽርሽር አይደለም፣ የሰራው ውሃ ነው። እግዚአብሔር የተባረከ ይሁን። ልጆቹ ሰፈር እያደረጉ ስላሉ ችግሩ ስላሉ እግዚአብሔር የተባረከ ይሁን። ታውቃላችሁ ዛሬ በአብ ቀኝ ቆሞ ጌታ ስለኛ ይማል። ሮሜ ላይ የምናገረው ይሄ ነው። ጠላቶች ሳለ ካስታረቀን አሁን ደግሞ በህይወቱ እንዴት አይረዳንም ነው የምለው። ከእንግዲህ በኋላ ሰው የለኝም አትበሉ። ከእንግዲህ በኋላ ጌታ አለኝ በሉ።